የብልጽግና ፓርቲ ምክትል ፕሬዝዳንትና የፓርቲው ጽፈት ቤት ኃላፊ አደም ፋራህ እንደተናገሩት ኢትዮጵያ በቅድመ 10 ዓመተ ምህረት በፖለቲካዊና ማህበራዊ ዘርፎች በርካታ ፈተናዎች ገጥመዋት በከባድ ችግርና በቁልቁለት ጉዞ ላይ እንደነበረች አስታውሰዋል። በተለይም የሥራ አጥነት፣ የዋጋ ግሽበት፣ የፕሮጀክቶች መጓተት፣ የሰብአዊና ዲሞክራሲያዊ መብቶች በከፍተኛ ሁኔታ የሚጣሱበት ሁኔታ እንደነበር ገልጸዋል። የመገናኛ ብዙሃን ነጻነት የታፈነበትና የዲሞክራሲ ስርዓት ጭላንጭል ጠፍቶ የነበረበት አጋጣሚ እንደነበር ምክትል ፕሬዝዳንቱ አብራርተዋል። የዜግነት ዲፕሎማሲ የተገፋበት የሀገር ጥቅም ቅድሚያ የማይሰጥበትና ከጎረቤት ሀገራት ጋር የተዛባ ግንኙነት የነበረበት ሀገርና ህዝብን የሚጎዳ አካሄድ እንደነበርም ገልጸዋል። በእነዚህና ሌሎችም ተደራራቢ ችግሮች ኢትዮጵያ በቁልቁለት ጉዞ ላይ ትገኝ ነበር ብለዋል አቶ አደም። ሀገራዊ ለውጡን ተከትሎ ግን ባለፉት 5 ዓመታት በርካታ ውስብስብ ሀገራዊ ችግሮችን በመፍታት ለዜጎች የምትመችና የበለጸገች ኢትዮጵያን ለመገንባት ጥረት ተደርጓል ብለዋል። በሂደቱ በርካታ ፈተናዎችና ውጣ ውረዶች ቢያጋጥሙም ፈተናዎችን ወደ ድል በመለወጥ በተለያዩ መስኮች ተጨባጭ ውጤቶች መምጣታቸውን አብራርተዋል። በኢኮኖሚው በፖለቲካውና በዲፕሎማሲው መስክ የሪፎርም ስራዎች መከናወናቸውን ጠቅሰው አካታችና ሀገር በቀል የኢኮኖሚ ስርዓት በመከተል የተሳካ ስራ ተሰርቷል ብለዋል። የፖለቲካ ምህዳሩን ለማስፋትም የዲሞክራሲ ተቋማት ግንባታና የህግ ማዕቀፍ ማሻሻያዎች ተደርገው ሁሉንም አሳታፊ የሆነ የዲሞክራሲ ስርዓት ግንባታ መሰረት ማኖር ተችሏል ነው ያሉት። ፈተናዎችን ወደ ድል መቀየር ሌላው የነበሩትን ችግሮች ለመሻገር የተጠቀምንበት ስልት ነው። ስለዚህ በአጠቃላይ የይታ ለውጥ በማምጣት ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊና የዲፕሎማሲ ሪፎርሞችን በማካሄድ የነበሩትን ችግሮች ማቃለልና ለቀጣይ ሁለንተናዊ ብልጽግና ጉዟችን መሰረት መጣል በሂደት ደግሞ የሚያጋጥሙን ተግዳሮቶችን ፈተናዎችን ወደ ድል እየቀየርን በፈተናዎች ሳንሸነፍ የብልጽግና ጉዟችን መንቀጥልበት ሁኔታ መፍጠር የሚሉ አቅጣጫዎችን እየተከተለ ሀገራዊና ዓለም አቀፋዊ ፈተናዎችን ወደ ድል በመለወጥ ስልትም በኢኮኖሚው መስክ ለአብነትም የዕዳ ጫናን ማቃለል፣ ምርታማነትን በማሳደግ የላቀ አፈጻጸም መመዝገቡን አንስተው በተለይም በስንዴ ልማት፣ በቡና፣ በአትክልትና ፍራፍሬ እንዲሁም በአረንጓዴ አሻራ የተገኙትን ውጤቶች ጠቅሰዋል። የቱሪዝም አቅምን የመጠቀም በሌማት ትሩፋት የግሉን ዘርፍ ተሳትፎ በማሳደግ የተመዘገቡትም ስኬቶች ትልቅ ዋጋ የሚሰጠው መሆኑን ገልጸዋል። በፖለቲካው መስክ ሀሳብ ብዝሃነት እንዲከበር ስልጣን በሀሳብ ልዕልና እንዲያዝ በ6ኛው ዙር የታየውን ዲሞክራሲያዊ የምርጫ ሂደት አንስተዋል። በዲፕሎማሲው መስክ ጎረቤት ሀገራት ያስቀደመ የትብብር ግንኙነትና ዜጋ ተኮር ዲፕሎማሲን በመከተል የኢትዮጵያን ዘላቂ ብሔራዊ ጥቅም የግዛት አንድነትና ሉዓላዊነት ለማስከበር ጥረት መደረጉን ገልጸዋል። ያጋጠሙንን ፈተናዎች ወደ ድል ለመቀየር ጥረት በማድረጋችን በኢኮኖሚ ዘርፍ ከፍተኛ ውጤቶች ተገኝተዋል። የነበሩ ጫናዎችን መቋቋም ችለናል። ሀገራችን ከፍተኛ የሆነ የዕዳ ጫና ነበረበት። እሱን የማቃለል ስራ ተሰርቷል። በቀጣይም ተጠናክሮ መሄድ ይኖርበታል። ምርትና ምርታማነት በከፍተኛ ደረጃ አድጓል። በሀገራችን የፖለቲካ ስልጣን የሚይዝ አካል በሀሳብ ልዕልና ላይ በተመሰረተ መልኩ መያዝ እንደሚገባው ምቹ ሁኔታ ለመፍጠር ጥረት ተደርጓል። ስለዚህ በፖለቲካው ሰፊ ውጤት ነው የተገኘው። የሀገር ሉዓላዊነትና የግዛት አንድነትን ማስከበር ተችሏል። የሀገር ክብርን ያስቀደመ አቅጣጫ መከተላችን ውጤታማ አድርጎናል። በቀጣይ የተጀመሩ ስኬታማ ስራዎችን በማስቀጠል ፈተናዎችን ተጋፍጦ በማሸነፍ የበለጸገች ኢትዮጵያን እውን ለማድረግ መንግስት በቁርጠኝነት የሚሰራ መሆኑን አቶ አደም አረጋግጠዋል። የተቋማት ግንባታና የዲሞክራሲ ባህልን ማጠናከር፣ ምርታማነትን መጨመር፣ ሌብነትን፣ ጽንፈኝነትን መታገል፣ የህግ የበላይነትን ማረጋገጥ በቀጣይ ቁልፍ ስራዎች ሆነው ይቀጥላሉ ብለዋል። ሁላችንም አሸናፊ የሚያደርገን በሁሉም ጥረት የምትገነባ ጠንካራ እና የበለጸገች ሀገር መመስረት ላይ ቅድሚያ መስጠት ይኖርብናል። ስለዚህ ጽንፈኝነትን መታገል ያስፈልጋል የሚለው ነው። የዲሞክራሲ ባህላችንን መገንባት ይኖርብናል። በሌላ በኩል ደግሞ በሀገራችን መሰረታዊ በሆኑ ጉዳዮች ላይ ብሔራዊ መግባባት፣ ሀገራዊ መግባባት አልተፈጠረም። ለዚህ ደግሞ አካታች ሀገራዊ ምክክሩን ውጤታማ በሆነ አኳኋን ማሳካት እጅግ በጣም ወሳኝ ነው ብለን እናምናለን። አካታች ሀገራዊ ምክክሩን በደንብ ማጠናከር፣ ተቋም ግንባታችንን ማጠናከር፣ ምርትና ምርታማነትን ማሳደግ፣ የገበላይነትን ማስከበር በቀጣይ ጽንፈኝነትን ባጓው መታገል ፈተናዎቻችንን ለመሻገር መሰረታዊ ጉዳዮች ናቸው።